ሰላም ሰላም ወደም ወዳችሁ የማከብራችሁ የኔ ቻናል ተከታታዮች በሙሉ ዲናችሁ ሰላም ናችሁ ወይ? እኔ እግዚአብሔር መስገን በጣም ሰላም ነኝ። ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ በቀጣይ አብረን የምናየውን ቪዲዮ ነው ማለት ነው ይዤላችሁ የመጣሁት። በቀጣይ ከነኚህ ከሁለቱ ነው ማለት ነው። ሁለቱም ተሰርተዋል፣ ግን ትንሽ ኢንተርኔት ስለሌለኝ ነው። ኢንተርኔት ሲመጣ ቪዲዮ ይለቀቃል። ስለዚህ ከእናንተ የሚጠበቀው ሼር፣ ላይክ፣ ሰብስክራይብ ማድረግ እንዳትረሱ። ለምትሰጡኝ አስተያየት በርቺ ጠንክሪ እያላችሁ መልካም ሀሳባችሁን ለምትለግሱኝ ከልቤ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዲሁም የፈንድሻውን የመሶቡን አሳያችኋለሁ ማለት ነው። የመሶቡን አለ ያው ኢንተርኔት ሲመጣ ሁሉም በተራ ይለቀቅላችኋል ማለት ነው። ግን ሼር፣ ላይክ፣ ሰብስክራይብ ማድረጋችሁን አትርሱ። በተረፈ በያላችሁበት ሰላማችሁ በጥፍ ብዝት ትርፍ ይበልልኝ። ውድድ ነው ማድረጋችሁ። መልካም ጊዜ፣ መልካም ቆይታቸው። ባይ ባይ።